زاي إنا واي سمنيا واي غغن يا مسكال بعال أكبابر በአገራችን ምን ይመስላል ብለን በተለያየ አካባቢዎች እየተጓዘን የመስቀል በዓል ድባብን ለማድረስ ወደ እናንተ በመናደርገው በዚህ ጉዞ ላይ አብራችሁን እየተጓዛችሁ እየተካፈላችሁን እንደሆነ ተስፋለን። እንግዲህ መስቀል እንደሚታወቀው የአደባባይ ላይ እንደዚሁም ደግሞ የደጅ ላይ ትዕይንቶች የሚበዙበት በዓል ነው። ከዚህም ተነስተው ሰዎች መስቀል የሃይማኖታዊ ትሩፋት ብቻ ያለው ሳይሆን ማህበራዊ አንድነትን የሚፈጥር እንደዚህም አይነት ድርሻ ያለው ትልቅ በዓል ነው ይሉታል። ምክንያቱም ብዙ ቁጥር ያላቸውን ሰዎች መንደርተኞችን ሰፈርተኞችን አንድ ላይ ስለሚያሰባስብ አሁን እኛ የምንወስዳችሁ ቦታ ግን መስቀል በተለየ መንገድ እንደሚከበር የሚያሳይ ቦታ ነው። ይህ ቦታ ከአዲስ አበባ ተነስተን ዝዋይ ከተማ ደርሰን ወደ ዝዋይ ሃይቅ ተጉዘን ደሴቶቹ ላይ የሚፈጸም በዓል አከባበር ነው የሚሆነው። እዛ ተገናኝተን እንግዲህ ይህንን የመስቀል በዓል ወደ እናንተ እናደርሳለን። አብራችሁን ሁሉ መልካም በዓል። ቀደም ብላችሁ ከተመለከታችሁን እንግዲህ ከአዲስ አበባ ተነስተን የዝዋይ ከተማን አቋርጠን አሁን ዝዋይ ሃይቅ ዳርቻ ስር ነው የምንገኘው። እዚህ ደግሞ እዚህ ዳርቻ ላይ የዝዋይ ሃይቅ ዳርቻ ስር ሃይሌ ሪዞርት ይገኛል። እዛ አረፍ ብለን አሁን የዝዋይ ሃይቅን ተሻግረን ወደ ደሴቶቹ ልንሄድ ነው። እዛ ነው እንግዲህ ልዩ የመስቀል በዓል አከባበር አለ ያልናችሁን የምናየው። አብራችሁን ተጓዙ። የመስቀል በዓል አከባበርን በተለየ ሁኔታ ወደምናይበት ስፍራ ላይ ያው የግድ የዝዋይ ሃይቅ ማቋረጥ አለበት። ስለዚህ ስለ ዝዋይ ሃይቅ ለእናንተ በጉዟችን መሀል እናስረዳችኋለን። ይህንን ደግሞ ለማድረግ አብሮኝ የሚጓዘው ሀብታሙ በዳሶ ያው ስለ ዝዋይ ሃይቅ ታስረዳናለህ አይደለ? አሁን አስረዳ። እንኳን አደረሰ። በጠቅ እንኳን አብሮ አደረሰን። ዝዋይ ሃይቅ ኢትዮጵያ ውስጥ ከሚገኙ ሃይቆች ወይም ሪፍት ቫሊ ውስጥ ከሚገኙ ሀይቆች ሶስተኛው ሀይቅ ነው። በስፋቱ ሀይቁ ውስጥ አራት አይነት አሳ ዝርያዎች ያሉበት እና ጉማሬዎች እና የተለያዩ አዋፋ ዝርያዎች ይገኙበታል። ለምሳሌ እነዚህ እና ሀይቁ ላይ አምስት ደሴቶች ይገኛሉ። ከእነዚህ ደሴቶች ላይ የዛይ ማህበረሰብ የሚባሉ ላው ላይ ይኖራሉ። እነዚህ ዛዮች ጥንት በ9ኛ በ16ኛው መቶ ክፍለ ዘመን በዮዲትና በግራኝ ስደት ከታቦተ ጽዮን ጋር ተሰደው የመጡ ሲሆን እርሱን ለማዳን ብለው ከሰሜን ተሰደው መጥተው እዚህ ደሴቶች ዝዋይ ደሴቶች ላይ እየኖሩ ይገኛሉ። እነዚህ ደሴቶች በዋናነት እንኳን ማህበረሰቡ ለዛ አሁን እየኖረበት ያለው ደብረ ጽዮንና ደብረ አብርሃ ወይም ጸደቻ እና ጌተሰመኒ ላይ ቢሆንም ሁለቱ ገሊላና ደብረ ሲና ላይ ወደ ዝዋይ ክልል የሚገኙ ደሴቶች ላይ ገሊላ ላይ አሁን አንድ እናት ወይም አንድ ቤተሰብ የሚኖርበት ወይም አሁን ሄደን የምናገኛቸው ቤተሰብ ላይ እንግዲህ ከ30 ዓመት በላይ ብቻቸውን ኖረዋል። የዛይ ማህበረሰብ ማለት ሌላ ምንም አዲስ ነገር የለውም፣ ጠቅላላ ኢትዮጵያ ማለት እንችላለን። ምክንያቱም ያኔ በስደቱ ላይ ለኢትዮጵያ ቅርስ ወይም ለዚህ ለኦርቶዶክስ ተዋሕዶ ሃይማኖቱ ቅርስ ተቆርቋሪ የነበሩት አባቶች፣ አገር በቀል የነበሩ አባቶች ሁሉም ተከትለው አብሮ ገብተዋል። ያኔ የነበሩት አባቶች እንግዲህ ሳይማሩ የተማሩ ነበረ። አንዱን ከአንዱ ላለማሳነስ ብለው አማራ ወይም ትግሬ ወይም ኦሮሞ ላይሉ ዛይ ብለው ስያሜ ሰጥተውት የዚህን ቋንቋ በጋራ የሁሉንም ቋንቋ ሁሉም ላይ አወጣተው ዛይኛን ፈጠሩ። ይሄኛው የወፍ ደሴት ይባላል። የአካባቢያችን ወፎች መኖሪያና መራቢያ ቦታ ነው እና ከ20 ዝርያ በላይ የሆኑ ወፎች ወይም 20 ፋሚሊ በላይ የሆኑ ወፎች እዚህ ላይ ይገኛሉ። ቁጥራቸው ከ1000 በላይ ሆነው እዚህ ላይ ይኖራሉ እና ይራባሉ ማለት ነው። በአብዛኛዎቹ ብዙን ቁጥር የያዙት ጥቋቁሮቹ የምናያቸው ኮርሞራንት ይባላሉ እና ነጫጮቹ ደግሞ ሰክር ዳይቪስና አፍሪካን ዳርተር አለ። እንደገና ፔሊካን አለ፣ ግሬት ዋይት ፔሊካን እና ግሬ ሄሮን አለ፣ አፍሪካን ስኩል ቡል አለ።
እና እነዚህ መሳሰሉ ወፎች እዚህ ወፍ ደሴት ላይ ይኖራሉ ይራባሉ ሆኖ ቀንቀል ላይ ምግባቸውን ፍለጋ ወደ ውጭ ወጥተው ምግባቸውን ከበሉ በኋላ ተመልሰው እዚህ ላይ መጥተው እዚህ ያድራሉ ማለት ነው እና ያካባቢው ላይ ወፍ ደሴት ብለን ለእንግዳ ወይም ለጎብኚ እናስጎበኘው ይሄኛው ነው የሆነ ራሳችን ችግር ከፍተኛ የሚቸግረን ምክንያት ካልሌለን በስተቀር አንገባ ምን ገባበት ወቅት አለ ግን ያው እነሱ ወፎቹ ባሌሉበት ሳይድ ገብተን እንወጣለን የሚሰደዱት የተወሰኑ ቁጥራቸው ከአንድ እስከ 10 ያልበለጡ ወፎች ሄደው ወደ አካባቢ ጎረቤት አካባቢ ሀገሮች ኬንያ ሱዳን ታንዛኒያ እና ወጥተው የሚመጡ ወፎች አለ ለምሳሌ እዚህ የምናየው ነጭ ወፍ አፍሪካን ስፑን ቡልድ ነው አፍ እንደ ጭልፋ ያለው እሱ ከታንዛኒያ የሚመጣ ወፍ ነው ወቅት ሲዝኑን መርጦ ወቅቱን የሚመቸውን ወቅት እዚህ ይሆናል ሳይመቸው ሲቀር ሄዶ ይመጣል ሌሎቹ ደግሞ እዚህኛ ጋር ሪዚደንት ያደረጉ እንደ አፍሪካን ፊሽግል እና ኮርሞራን እና ሄሮን እና ሰክር ዳይብስ እነዚህ እዚሁ እኛ ጋር ሪዚደንት አድርገው የሚኖሩ ናቸው አይጠፉም ወፎች ምንም ጊዜ እንግዳ ዘስን መጣ ወፍ አናጣም ብዙ አይሆን ቁጥራቸው ብዛት ያለው ወፎችን እዚህ እናገኛለን ማለት ነው እኔ ተወለድኩት ደብረጽዮን ወይም ትልቁ ደው የሚባለው ትልቁ ደሴት ላይ ነው ተወለድኩት ጎብኚዎች የሚስበው ከትልቁ ደሴት ላይ ነው መጀመሪያ ላይ ታቦተ ጽዮን ያረፈበት ደብረጽዮን ላይ ነው ያለው ቅርሶቹ እዛ ላይ ያሉት ቅርሶች ትላልቅ እድሜ ጠገብ የሆኑ መጻሕፍቶች እንደ ገለ ቅዱሳን እንዲሁም በስደቱ ላይ ከአክሱም የመጡ እድሜ ጠገብ የሆኑ መስቀሎችና በኦሪት ጊዜ ለእግዚአብሔር መስዋዕት የሚቀርብበት የነበሩ የብርና የወርቅ ትሪዎች እና ከአንድ ሺህ ዓመት በላይ ሆናቸው የቤተክርስቲያን መገልገያ ዕቃዎች እዛ ይገኛሉ። እነዚህ ያ ረዥሙ የጉብኝት ቦታ ላይ ሄደ ሰው ይህንን ሙዚየሙን ገብቶ ይጎበኛል ማለት ነው። የዝዋይ ሐይቅ ወደ 430 ስኩዌር ኪሎ ሜትር ስፋት ያለው እንደዚሁም 5 ደሴቶችን እና አንድ የወፍ ደሴት ጨምሮ የያዘ በተለይ ስያሜያቸው ደሴቶቹ ደግሞ ደብረ ጽዮን፣ ደብረ አብርሃም፣ ገሊላ፣ ፉንዱሮ እና ጸዴቻ የተባሉ ናቸው። እንግዲህ ይህ ሐይቅ የስሙንና ያለውን ሀብት ያህል የተነገረለት አይደለም። እኛም ለዚህ ነው በመስቀል በዓል ከመስቀል ጋር ተያይዞ ያለንን የተፈጥሮ ሀብትና ባህላችንን አያይዘን ወደ እናንተ እናድርስ። እንደዚሁም ደግሞ ለወደፊቱ ይህንን ደሴት ማየት ብትፈልጉ ወይም ደግሞ ስለዚህ ደሴት መስማት ብትፈልጉ ጠቋሚ የሆነ መረጃ እንስጣችሁ ብለን ነው ከመስቀል ዝግጅት ጋር አያይዘን ስለዚህ ደሴት እንግዲህ መንገር የፈለግነው። በዛሬ ዝግጅታችን አሁን በምናደርገው ጉዞ የገሊላ ደሴትና የደብረ ሲና ደሴትን ለማየት እንሞክራለን። እንግዲህ ገሊላ ደሴት ላይ እየደረስን ነው። ይህ ነው የገሊላ ደሴት፣ ሌሎቹ ደግሞ በዙሪያው ነው የሚገኙት። አሁን ወደ ገሊላ ደሴት እንገባለን። እዛም ተገኝተን እንግዲህ መጀመሪያ ብቻቸውን ይኖራሉ የተባሉ ጎረቤት የሌላቸውን እንደዚሁም ደግሞ አካባቢያቸው ማንም የሚኖር የሌለበትን እናት ሄደን አብረን በዓሉን ተካፍለን ከእሳቸው ጋር እናከብራለን። ወደ ኋላ ደግሞ የደብረ ሲና ገዳምን እንግዲህ እንጎበኛለን፣ ደሴቱንም እናያለን። አብራችሁን ለምታደርጉት ቆይታ በቅድሚያ እያመሰገንን አሁንም በዓሉን አብራችሁ እንድትሆኑ እንጠይቃለን። ዛይ እኛዋይ ዛይ እኛዋይ ገግኛዋዬ ዙዋኛዋዬ ኦ ገግኛዬ። እንግዲህ ይሄኛው ገሊላ ተክለ ሃይማኖት ደሴት ነው የሚባለው። እማማስ እዚህ የሚኖሩት እንግዲህ እማማ እዚህ ያሉት አንድ እናት አሉ። ከዚህም በፊት ከነበሩት ነዋሪዎች ቀርተው እዚህ ደሴቱ ላይ የሚኖሩት በመውጫው ልክ ገሊላ ደሴት መውጫው ዳር ላይ ነው የሚገኘው፣ ጫፍ ላይ ነው የምናገኛቸው። አሁን ሄደን ከእሳቸው ጋር እንገናኛለን ማለት ነው። ካውናቱ ታቦታቱ እማማሳቸው ናቸው እልል የሚሉት። አዎ እንግዲህ እዚህ ላይ ደሴት ላይ የሚገኙት ብቸኛ ብቻቸው የሚኖሩት እናት ናቸው። ስማቸው ወይዘሮ ኮሼ ጎንዴ ይባላሉ። አቤጀጂ ምንድን ነው ይሄ? እንደዚህ ነው የሚቀበለው? አሁን በረከት ነው እንግዲህ ደሴቱን ወይም ገሊላ ተክለ ሃይማኖት ለሚጎበኝ እንግዳ የሚሰጡት በረከት ነው። የሚመጡ እንግዶች ናቸው፣ ይህንን በረከት ይሰጣሉ። እንኳን አደረሰዎት። እንኳን አደረሰዎት እናቴ። እንኳን አደረሰዎት። እንኳን ለመስቀል በዓል አደረሰዎት እናቴ። እንዴት ነው? እግዚአብሔር ይመስገን።
تبارك እግዚአብሔር ባርከ። አሜን አሜን። አቤት ልጅ ወይ ባንተ በጊዜ ታይና ቻባ ግደር ፍቃድ ማራር ጉቡቤ። እሺ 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 ማማ ጉቡቤ። እሺ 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 የናራይ አኮ ስሙ ማን ነው? ሙሉ ስሙ? ሙሉ ስሙ ኩሼ ጎንዶ። ኩሼ ጎንቶ ነው የሚባለው? አረ እግዚአብሔር። እርሶ ብቻ ነው እዚህ ገሊላ ላይ የሚኖሩት ብለው ነግረውን ነበር ሰዎች። እርሶ ብቻዎት ነው የሚኖሩት? ከልጅነቴ ጋብቻ ይሄ ገር ነው። እዚህ ነው የሚኖሩት? ይሄ ነው ከልጅነቴ ጋብቻ ይቼ ገር ነው። ገሊላ ነው። ጎረቤት የለዎትም? ድሮ ቤታችን ላይ ነበረ ቤተ ክርስቲያን አካባቢ ነበረ ድሮ ሰዎቹ ቤት። እዛ ወደ ተክላይ ማለት? አዎ ተክልዬ ጋ ነው ቤታችን። አሁን በጊዜ በኋላ መሬት አላችሁ ይሄ ቦታ ጠባብ ነው ብሎ ሁሉም ሰብ ድርሻ ብሎ ወደዚህ ሄዷል። አዎ ሃይቅን ተሻግሮ ሄዷል። ያንን ጊዜ ሞተር የለም በትንሽ በላ ነው የሚሄዱት። በትንሽ በላ ቀጥፎ ችግር ነው። ያንን ጊዜ በቃ ከሄዱ ከፍ ተገኙ አረሱ አፍታም ሆኑ። ሁለተኛ እዚህ አልተመለሱም። እኔ ደግሞ በቃ በፍቃዱ እግዚአብሔር አቡነ ተክለ ሃይማኖት እዛ አስቀምጦኝ ይሄ ሀገር ብቻ አምረኛል። ይሄ ሀገር ብቻ አምረኛል። አራት ልጆች ነው እዚህ የወለድኩት። ሰው ሙሉ በሙሉ ሄዶ በጊዜ በኋላ ከፍትም ነበረ ለብቻ እዛ ቀርቼ በጊዜ በኋላ አራት ልጆች ከወለዱ እኔ መሆኑን በቃ አልቀመጥም ብዬ ወደ ማዶ ወጣ። ወጡና ሌላ ቦታ መኖር ጀመሩ? አዎ ሰዎቹ ጋር ተቀላቅለያለሁ። እዛ ከሄዱ ደግሞ በቃ ደስ አይለኛ፣ አንድ ነገር ደስ አይለኛ። እንደገና ተመልሼ ይሄ ሚካኤል ይባላል ቦጨሳ የሚባለው ነው። ሀይቅ ተሻግረን? አዎ ተሻግረን ነው ሄድነው። በጊዜ በኋላ ስንት አመት ነው? አይ ብዙ ኖር ያለሁ እዛ ልጆቹ እስከሚያድጉ ማለት። በጊዜ በኋላ በቃ ተመልሼ አሁንም ከፍቶች ነበሩ። ያንን ከፍቶች ሌባ ወሰደብን። አርዶ አርዶ ስጋውን አሻገሩ። በሱ ተመልሰን አሁንም ወደዚህ መጣን። ከመጣን ያ ቤት ፈርሰዋል። ገና እንደገና ይሄ አካባቢ ትንሽ ጎጆ ነበረ። ትንሽ ጎጆ ሲቀመጥ ይሄ ልጄ ልጅ ታላቅ ነበረ። አሁን ሞተዋል። መንግስቱ ከገባ በአራት ዓመት ነው ተመልሼ እዚህ መጣ። በአራት ዓመት በጊዜ በኋላ እዚህ ሲቀመጥ ግንበኛ አምጥቶ ይሄንን ቤት አሰራልኝ። ልጄ ነው ልጄ ነው። በቃ ሽማግሌ ደግሞ ሁለት ቤት አለው ከኔ ሌላም ነበረው። በቃ መልቼ እዚህ ቁጭ ብዬ ያለው ሁለተኛ እዛ አልሄድኩም። በቃ እዚህ ቀረ። አሁን ተሻግሮ ሄዶ አያውቁም ሀይቁን? አዎ አንዳንድ ጊዜ እሳቅ ሲሞት ለለቅሶ፣ ሰው ሲሞት ለለቅሶ ለማጠየቅም ይሄዳሉ። ስንት ልጆች አሉ በህይወት? አሁንማ ወንድ ልጅ እሱ ብቻ ነው። ሌሎቹ ሴቶች ሶስት ናቸው። የት ናቸው የሚኖሩ? ወደ መቂ። ሁለታቸው ወደ መቂ። አዎ ወደ መቂ ነው የሚኖሩ አሉ። መቼ ይመጣሉ እርሶ ጋር? እመጣለሁ። መልጄ ልጅ አሁን መጥቶ ይሄንን ሰሞን እኔ ለማያት እዚህ ነው አለው። ልጅ መስቀል ሲሆን ይመጣሉ? መስቀልማ ሲሆኑም ይመጣሉ። ብቻ እዛ መስቀል አለ። መስቀልን አሳልፎ ይመጣሉ ይመጣሉ። የመስቀል በዓል ድሮማ ሌላ ነበር። እንዴት ነበር የሚከበረው? ያንን ጊዜ ሌላ ነበር። ሁሉ ነገር እርካሽ ነው። ቅቤ እርካሽ ነው። ሰውም ደግሞ በኃይል ይዋደዳል። ዘመድ ይጠራል፣ ሌላ ነው። ጎረቤት ይጠራል። አሁ 16 መዳመራ ቀን ጨጨብሳ ይደረጋል፣ ጠላ ይደረጋል፣ ጎረቤት ይጠራል። አብሮ ተመርቆ መረረቃሉ። ተመርቆ አብሮ ጠጥቶ አብሮ ይበላሉ። ዘመድ ይጠራል። እንኳን ያንን ጊዜ ልጅም የሚለምን ልጆች በትንሽ ነው የሚለምኑ ሴት ልጆች፣ ያም ይጠራ ነበር። ያም እንትን ልጁ የሚለምን ሰውዬ እሱም ለመስቀል ይጠራል። ቅቤ አለ፣ ስጋ አለ፣ ሌላ ነው። ያንን ጊዜ ስጋ ሁሉ ነገር እርካሽ ነው። አሁን እርሶ በዓል ሲያከብሩ እንደው መጥተው በየዞሩ አበባዮሽ የሚሉ ልጆች አሉ?
እዚህ ማልጆች ማልጆች ልጆች ልጆች ነው እንጂ የሉ ማንንም አይኖርም ማንንም ቡና መጠጣ ሲፈልጉ ከማጋ ነው የሚጠጡት አንድ እንትን ይሄ ግንበኛ ሰራ አንድ አለ አንተም ልጅ አለች ስለኝ ማሳብ ሲመጣ እንግዳም ሲመጣ ብሮ ተጣጣለ ጎረቤት እግዚአብሔር ቡና ተክላይ ማን እንጂ ጎረቤት የለኝም እግዚአብሔር ብቻ ነው ጎረቤት የቡና ተክላይ ማን ነው እኔ ጎረቤት እሱ ነው አራት ካና ተሰማ በገነቱ ያስቀመጠኝ እኔ ዘመድ እኔ ጎረቤት እሱ ነው ከሱ ጋራ ነው የሚቀመጠው ወደ ቤተ ክርስቲያን ወደ ላይ ይወጣሉ እንዴ ተክላይ ማለት ነው አዎ ቁርባን ቀን እሄዳለሁ መቼ ሲቀደስ ሲቀደስ በወር በወር ይቀደሳል በወር በወር ይቀደሳል በ24 ይቀደሳል በ24 እሄዳለሁ ቁርባን ተቀብያለሁ እድሜው ስንት ይሆናል እርሱ አሁንማ እድሜ ያሄደዋለሁ ደግሞ 80 ሆናለ ሰማና ሆነኛል ይበልጣል እንጂ አሁንማ ጤንነት የለኝም ያመኛል እግዚአብሔር ተመሰገነው ሆኖ ጤንነት የለኝም እንጂ ባለቤቱስ ሞተዋል መቼ አሁን ከሞተ አሁን ሁለት አመት ሊሆን ነው ሁለት አመት በፊት ግን አብረው ዚኖሩ ነበር ከርሶ ጋር ሌላ ቤት አለው ሌላ ቤት ማለት የት ነው ምስት ሌላ ምስት ማለው ወደ ማዶ ነው የሚቀመጠው አይነ ሱቡር ሆኖ ነበር አይነ ሱቡር ከሆነ ብዙ ቆይቷል ቆይቶ ነው ሞት ዛይ እኛዋይ ስምኛዋይ ገግንኛዋይ እንደው ግን አንዳንድ ጊዜ ጎረቤት ስለሌሉት አያዝኑ አላስም ምንም አንድ ነገር ያሳዝነኝ ለምን በቃ ሰው አለ መስለኛል ደስ ለኛል በጣም ደስ ለኛል ቦታ የተባረከ ቦታ ነው ቅዱሳት ቦታ ነው ጉብኝትም መጣል ቀንቀን ሰው ይጣፋም ደሞ ሰራተኛ ማላ ይሄ ዙር ሰራተኛ ነው መጣሉ ምንም በጣም ደስ ለኛል ያሳዝነኛል አሁን አንዳንድ ነገር ሲፈልጉ እንዴት ነው የሚያደርጉት ኬት ያገኛሉ አሁን ገበያ የለም ማጠገቦት ሱቅ የለም የሚገዙት ነገር ቢፈልጉ ነገር ገበያ ልጅ ገስቷ መጣልኛል ከዛ ከሃይቁ ተሻግሮ ማለት ነው አው ልጅ እሄ ልጅ የት ነው የሚኖረው እሱ ዝዋይ ይኖራል ዝዋይ ቤት አለው ተልጆቹም ጋራ ተመስቱም ጋራ መስቱም አለች አስተማሪ ናት ልጆቹም አሉ ሲያስፈልገኝ አመጣልኛል ቶሎ ቶሎ ያመጣልውታል አመጣልኛል አመጣልኛል ሲፈልገኝ ሁሉም ሰው ወደኛል ተመሰገነው ሆኖ ሁሉም አከብረኛል ይከበሩ ዛሬ ለባል ምን አዘጋጁ ለባልማ ምን አዘጋጃለና ወደ ዳቦ ቡና ምናምን አዘጋጅተናል በፊትማ እኔ ራሴ ዳቦ ደፋለሁ እንዴት አርገው በቅጠል ደፋለሁ ቅጠል አለ ዝዋይ ተሻግረው ገዝቶ የሚያስፈልገው አው የሚያስፈልገኝ ነገር ሄድቼ ገዝቼ ቅጠልም ገዛለሁ ብረት ምጣድ አለኝ አግብቼ ደፋለሁ ለራሴ እንደፋለሁ ሁንማ ትንሽ ደክሞኛል እንጂ ባህላዊ ምግቡ ምንድነው የሚባለው እርሶ ጨጨብሳ ይባላል እርሶ ቤት ንግስ ሲኖር ተክለ ሃይማኖት መጥቶ የሚያርፉ ሰዎች አሉ አሉ ከአዲስ አበባ ብዙ ሰው መጣሉ ብዙ ሰው ይመጣሉ ይሄንም ቤተክርስቲያን አደረጉ አዲስ አበባ ሰው ናቸው እግዚአብሔር እድሜ ይስጣቸው እግዚአብሔር ለምለም አርጋቸው ይመጣሉ ሌላ መጣል ከአዲስ አበባ ሰው ይቀር እነኚህ ነው የሚያነግሱ በዛ ስንት ምናምን ዲናሞ ተሸክሞ ከዚህ ያመጣሉ ዲናሞ አምጥቶ አብሮቶ እንደዚህ ሲዘፍኑ ብቻ ታቦቱ ከወጣ እዳር 24 ነው የሚነግሰው እዳር 24 እዳር 24 ነው የሚነግሰው አንግሶ ታቦቱ ከገባ በቃ ሄዳል በጣም አዲስ አበባ ሰው ናቸው በጣም የተባረኩ እግዚአብሔር ባረካቸው ሃይማኖት ሰው ናቸው በጣም እርሶ ብቻዎትን ሲኖሩ እዚህ ግን አይቸገሩ? እነኚህም ሲመጡ ደግሞ በጣም እንትኑልኛል እግዚአብሔር ውስጣቸው ልብስ ማመጡልኛል በጣም በጣም አዩኛል በረከት አለ እግዚአብሔር በአቡነ ተክለ ሃይማኖት በበረከት ምንም ችግር በመኖሩ ምንም የሚቸግሮት ነገር የለም? ምንም አይጨንቀኛል ምንም አንድ ነገር ደስ ብቻ ይለኛል እግዚአብሔር አገርም ከልጅነቴ ነው ገባ በጣም ደስ ይለኛል በጣም አይጨንቀኛ በጣም ደስ ይለኛል አሁን በዓል ሲኖር መጫፈር ቢያምሮት መጫወት ቢያምሮት ከማጋ ይጫወታሉ አምረኛም በፍጹም አምረኛም አላሳውስም አምረኛም በቃ ለው ነገ ቡናችን አፍልተን ጠላችን ጠጥተን ተመጣ እግዚአብሔር
ጎረቤት እሱ ካመጣ ተሰው ጋራ ግዳ ከመጣ አ ትነኝ ጋራ ባላለ ነጣጣላ ካላ መጣን ብቻውት አው ታላ ወጣን በቃ እኛማ አንድ ልጅ አለች ተንሽ ጭንቅላቷ ተከክለ አይደለም አንድም ግንበኛ እንደ ሽማግሌ ያላ ትነኝ ጋራ ነው ቡና መጣጣ ዛይ እኛ ወይ ዛይ እኛ ወይ የመስቀል በዓልን ያከበርንበት የሚገኘው የዙዋ ሐይቅ ገሊላ ደሴት ላይ ከማማ ኩሼ ጎንደር ቤተሰብና ከ ተክለማኖት ቤተክርስቲያን ወጪ ሌላ ነገር የለም እንግዲህ እዚህ ደሴት ላይ አንድ ቤተሰብ ለዛውም እማማ ኩሼ ጎንደር ብቻ ናቸው የሚኖሩት ልጆቻቸው ለበዓላዊ ይመጣሉ እንግዲህ እንደነገሩኝ ከዛ ወጪ ደግሞ ቤተክርስቲያኑን የሚጎበኙ ሰዎች ክብረ በዓል ሲኖር ይመጣሉ ይሄ ዋናው መኖሪያ ቤታቸው ነው ወደዚህ ጋር ደግሞ ኩሽናቸው አለ ዛሬ በዓል ስለሆነ ለበዓል የሚሆን ነገር ባህላዊ ምግባቸውን ያዘጋጁ ነው እንግዲህ እዛ ሄጄ እንዴት እንደሚያዘጋጁ ያለው አብራችሁ ይዙ ለገና ለመስቀል ለመስቀል ነው መስቀል ክብር ነው ለመስቀል ነው እንደዚህ ይደረግ መስቀል ክብር በዓል ነው ክብር በዓል ነው መስቀል ክብር በዓል ነው ስለዚህ ለገና ለመስቀል እንደዚህ ያዘጋጃል ክብር በዓል ነው ለገና ክብር ነው እኔ ዛይ በረሳው ነኝ ዛይ ነኝ ዛይ ነኝ ዛይ በረሳው ነኝ አባት ኮናቴ ምክቱ ዛይ ነኝ ዛይ በረሳው ነኝ ቅልቅል ቶሮቦም ቅልቅል አለ አሁን በሱ ነው የሚቀርበው? አዎ ይሄ ተሞልቶ በደንብ እንዲዝ ነው እንደዛ የሚያረጉት? እስካሁን ስንጫወት ማማ ኩሼ እንደነገሩኝ መስቀል ለሳቸው ልዩ በዓል ነው። በዓሉን ለየት የሚያደርገው ነገር ደግሞ ምንድነው? ብቻቸውን እንደመሆናቸውና እዚህ ደሴት ላይ ሲኖሩ ማንንም ስለማያገኙ ብዙ ጊዜ መስቀል ላይ ብዙ ሰው የሚያገኙበት በተለይ ደግሞ ወንድ ልጃቸው የልጅ ልጆቻቸውን ይዞላቸው የሚመጣበት ጊዜ በመሆኑ አብረው የሚያሳልፉበት ጊዜ በመሆኑ ለየት ያለ በዓል ነው። እንደሚታየኝ ልጃቸው በሆነች ጀልባ እየመጣ ነው። እንግዲህ እሱንም አነጋግረዋለሁ ወደኋላ ቆይታችሁን አብራችሁ አድርጉ መልካም በዓል ይሁንላችሁ እማማ እንኳን ደስ አለዎት ልጆቹ መጡልዎት እንደምን ዋላችሁ እንኳን አደረሳችሁ እንኳን አደረሰን እጠጉ እድሜያስታችሁ አሜን ማርካችሁ አሜን አሜን ከክፉ አድናችሁ አሜን ሐይቁን አቋርጣችሁ ስትመጡ ከቅድም ጀምሮ ያያዩሃችሁ ነበር በጀልባ ላይ ራስህ እየነዳህ ነበር ስትመጣይ ነበር አዎ አዎ እሸቱ ባላለሁ እሸቱ በሪሳ ባላለሁ አንተስ እኔ መላኩ ደጋጋ ባላለሁ የማማ ቢቅላ ልጃቸው ልጅ ነኝ የልጅ ልጃቸው ማለት ነው የሐዋሳ ዩኒቨርሲቲ ማርኬቲንግ ማኔጅመንት ሁለተኛ ዓመት ተማሪ ነኝ በዓል ሲሆን እንደዚህ ትመጣለሳቸው ጋር አዎ እሸት ወደ አንተ ልዙር እንኳን አደረሰ የማማ ልጅ ነው አሁን የመጣ ነው ለማክበር የመስቀል በዓል ለማክበር በየስን ጊዜ ትመጣለሳቸው ጋር እማ እኔ ማይጋ በሳምንት ሁለት ሶስት ይመጣለሁ አረ በምን ትመጣለህ በእንጨት ጀልባ እንዴት አድርገህ ነው የምትመጣው እንጨት ጀልባ ራስህ እየቀዘፍክ ሳይ ሌላ የሚነዳ ሰው የለም ጀልባውን ማን ይመልሰዋል አይ እኔ እመጣና እዚሁ ማማ ጋር አሳልፈና ጀልባውን እሺ ይመለሳል ወደዛ ተንኮናትረህ ነው የምትመጣው ከዛው ማለት ነው እኔም ጀልባ ነበር አሁን ለጊዜው የለም ብዙን ጊዜ ለጀልባ ሳይኖር ስቀር የሰው ጀልባ ተንኮናትረህ ነው የምመጣው ተንኮናትረህ ስንት ከፍልበታለህ አይ አንዳንዴ ነፃ ማገኝበትም አለ ለማማ ስል ሰው ማይከለክለኝ ሰው ነፃ ይሰጣል ለማማ ስል ማማ ያዳሉ ስል ማንም አይከለክለው ነው አረ አይከለክለኝ ተወዳጅ ናቸው ማለት ነው ማማ ማማ ማንም አይከለክለው ሆ ያናረጥበ ይነገር
አዎ ሶስት ልጆች አሉኝ። እነኚህ እሳ አንቺ ደግሞ እቺ ነው ታማስ ህፃን ልጅ ቀደም ሲገባ ያያሁት ማለት ነው። ታቅፎ የነበረው ጀልባ ላይ እሷ አቅፎት። አንተ እዚህ ደሴት ላይ ነው ያደከው? አዎ እኔ እዚህ ነው ያደኩት። ያው አጋጣሚ ለስራ ጉዳይ ልጆችን ለማስተማር እዚህ ቦታ ስለማይመች ወደ ዙዋይ ወደዛ ሄጃለሁ። ዙዋይ ነው መቀመጠው ግን ማለለሰለ ማይለማ። ስታገባ ነው ከዚህ ደሴት የወጣኸው ወይስ ድሮም ወጥተህ ነበር ቀደም ብለህ? እስከማገባ ድረስ ያው ቦታ ዙዋይ ገዝቼ ሁለቱም ቦታ መለለስ ነበር። ካገባ በኋላ ያው ልጆች ለማስተማር ሲባል አን ስራም ለወጥቼ እዚህ ትምህርት ቤት ደግሞ ስለሌለ ለልጆች ሲባል ያው ወደ ዙዋይ ተመለስኩኝ። ተሻገርኩ ወደዛ። አንተ የት ነው ተማርከው? ተምራሃል? እኔ ተምሬያለሁ ቡጪሳ አንደኛ ደረጃ እስከ 6 ተምሬ እስከ 8ኛ ደግሞ የማታ አይመችም የማዬ ሌላ ሰው የሚያስተዳድር የለ። የማታ ደግሞ እስከ 9ኛ ክፍል ዙዋይ ተምሬያለሁ። ከዛ ቆረጥኩ። ማማ ቀደም ብለው ሲነግሩኝ በፊት ለመኖር ብዬ ቡጪሳ ሄጄ ሃይቁን ታቋርጬ እኖር ነበር። ኋላ ግን ልጆችም ካደጉ በኋላ እዚህ ስለሆንኩ የተወለድኩት ይሄን ቦታም ስለምወደው እዚህ መጥቼ መኖር ጀመርኩ አሉኝ። እስከምን ያህል ጊዜ ግን በልጅነታችሁ እዚህ ኖራችኋል? እንዴ በፊት ጋብቻቸው እዚህ ነው። ከጊዜ በኋላ ያው በመመላለሻ ማንጻር ካንዳ አንድ ችግር ወጣ ነበር። እንደገና እኛ ስናድግላት አሁን በፊት የወጣችበት ምክንያት አንድ የሚያገዛ ሰው ስለሌለ እኛ ልጆች ነበርን። በዛ ምክንያት ወጣች። እኔና ወንድም ታላቅ ወንድሜ ነበር አመውቷል። እኛ ስናድግ ወደዚህ አመጣች ተመለሰን። በቃ እስካሁን እዚህ እየኖር ነው። እኔ ጋብቻውን ራሱ እዚህ ነሰረፈው። የራስ ሰርግ ሰው ታዲያ ማን ጠራህ? ጎረቤት የላችሁም? በቃ ከቡጪሳም ከዙዋይም ሁሉም ሰው መጣ። አረ ጠራችሁ በጀልባ አቋርጦ? እንጂ ጀልባ መውጥር ጀልባ ብዙ ሰው መጣ። እዚህ ኃይለኛ ሰርግ ነበር። አረ ሰርግ ነበር። እሳቸው እዚህ ብቻቸውን ኗሪ ናቸው ደሴት ላይና፣ እንደው አንተ እዛ ሄደህ ስትኖር የሚያሰጋህ ነገር የለም? እኔ በጣም ያሰጋኛል። ለምሳሌ ብቻዋን ስለሆነች እኔ ራሴ እዛ ወጥቼ እንደው ምን ሆና ነው ማያት እስከመጣ በጣም ሰጋለሁ ለሷ ማለት ነው። ለምን አንድ ነገር ጎረቤት የለም ትን እንኳን ብላት ብትቸገር ድንገተኛ በሽታ ቢዛት የምር በጣም ስጋት አለ። እና እግዚአብሔር ይመስገን ግን ያው ስመጣ በደንብ በሰላም ነው ማግኛት። በሳምንት ሁለቴ ሶስቴ እመጣለሁ። ያው እንቅልፍም የለኝማ እዚህ እሷ ብቻቸውን ጥዬ። እንዴት ወጣው ከኔ ጋር ዙዋይ ኑሩ ብለሃቸው አታውቅም? እኔ ብቻ ሳይሆን ከችግር አንጻር እህቶችን ከመቀየም ብቻ ማለት ነው። ዙዋይ እንድኖሩ እኔ ጋር እንድኖሩ ከችግር አንጻር ማለት ነው። ምረዳቸው ሰው የለም። አይሆንም። እኔ በወጣትህን ዘመዴ እንኳን ዙዋይ አልኖርኩም። በስተርጅና እየተማሪያን ተክልዬን አመኘ እዚሁ እኖራለሁ። እግዚአብሔር ይጠብቀኛል። እኔ ይህን ቦታ ለቅ ያልሄድም እስከምሞት ብሞትም እዚሁ አልነቀበረኝ ብላኝ እንባለችኝ። ብዙ ጊዜ ጠይቃታለሁ እንጂ እሺ አይሉ። ስለዚህ ያው ያላችሁ አማራጭ እናንተ እየተመላለሳችሁ እነሱን እየጠየቃችሁ መኖር ነው። አዎ ልጅም ራሱ እዚህ የሚያገዛችሁ ልጅ ብዙ ጊዜ ፈልጋለሁ። ልጅ ደግሞ እዚህ አይኖርም። እዚህ ሰው እሳቸው እንኳን እንዴት እንደምኖሩ እንጂ እኔ ራሴ አልኖርም አሁን እዚህ ጋር። እውነት ብቻ ቦታ በጣም አሪፍ ነው። ደስ ይላል ቦታው። እኔ ደስ ይመቸኛል። እኔ ስላደኩበት እኔ ልኖር እችላለሁ። ቦታው ጥሩ ነው። ግን ሌላው እንደኔ ልኖር አይችልም። ልጆችም እሺ አይሉም እዚህ ለመኖር። ልጅ ሁሉ ልቀጥርላቸው ብዙውን ጊዜ ጥረት አደርጋለሁ። ልጅ ለዚህ ቦታ ሰራተኛ እዚህ አብሮ እንዲኖር ማለት ነው። ውሃ የሚቀዳላት፣ ልብስ የሚያጥብላት፣ አንዳንድ ነገር በቃ እሳት እንኳን የሚያፈልላት ሰው ብዙ ጊዜ ፈልጋለሁ። ግን ሰው እሺ አይሉም እዚህ ቦታ። ይፈራል ሰው መኖር ብቻውን ስለሆነ። ሀይቁን አቋርጠ ስትመጣ ለማማ ምን ምን ይዘህ ነው የምትመጣው? አንደኛ አሁን በአንደኛነት እሷ ቡና ትወዳለች። ቡና በጣም ስል ቡና ምንም ጊዜ አረሳም፣ ስኳር አረሳም፣ ውሃ ከቧንቧ በአንደኛ ደረጃ ሀይቁ ውሃ ትንሽ ደፍርሰዋል። ውሃ አመጣለታለሁ። ትልቁ ነገር አሁን እንጀራ መጋገር አችልም። እንጀራም ከዛ ነው ማመጣለሁ። ስምኛዋይ ገግህኛዋይ መብራት አለ እዚህ። የውሃ ችግር እንዳለ መብራትም ችግር እንዳለ ልጆት እየነገሩኝ ነበረ። እና ታዲያ እርሶ ይህንን ችግር ያለበትን ቦታ ትተው ወደ መቂና ወደ ዙዋይ ሄደው ከልጅ ልጆቹ ጋር አይኖሩም? እኔ አሁንማ ለባቼ እድሜ ነው ልጄ። ብዙ ጊዜ እዛ ቆይቻለሁ። አሁንማ ከዛ ሄዱ ለባቼ እድሜ ነው። ትንሽ አንዳንድ ጊዜ ከፋኛል እንጂ ምንም ከዛ አልሄድም።
አይሄዱም በፍጹም እዚህ ይሻሉታል አይ ተቀማጣለ ትክሊ ያለ ቦታ ቁጥር ሳለ ተባባካ ቦታ ነው ትክክለሱ ቦታ ነው እሱ ነው አስቀመጠኝ ያለ ተመሰከረው የናራይ ጥፌጭ ይነግደሬ መቼ መቼ ይወጣሉ ከዚህ ሀይቅ ዙራውን ግዜው ነበር አሁን አሁንስ አሁንም ማንዳንድ ግዜ ሰው ዘመን ሲሞት ለቅሶ ሲሆን ለቅሶ ለመድረስ ጆቼንም ለማያት ይወጣሉ በስንት ጊዜ ይሄዳሉ በወር በሁለት ወር ይወጣሉ ሁለት ወር ይወጣሉ እንጂ ከዛ ውጭ አይወጡ አይወጣም አይወጣም በጣም እግዚአብሔር በነጋ ያግባንን ነጋ ይዱባልሳንን ለሙነም በነጋ በመላካ ግባንን ይዱል ይዱኒ አጂጃን ፈይነቻባል ሀደረባሃት ኦፈላስል ማግባም ለኛም እድሜያ በሁን ፈይነቻ በሁን በነጋ ያጉቡ አይቁ ጭንጤታ አይቆን ተራራፋኑሁም ለምለም ሁኑ ከኩፉ አድኑሁም በዱ አይንካሁም በዱ አድኑሁም በመቀኛ አድኑሁም ማታተኛ አድኑሁም እድሜሁም እድመድም እድሜሁም እድማቅ እድሜሁም እምደክም ፈይነቻ በሁም እድሜያ በሁም ይዱ ይባለ ዲዱም ያጀጃሁም ፈይነቻ በሁም ለምለም ሁኑ ማራሳኑሁም ማርሁኑ ጉዶር ንቦር ተኮቦር ክብራ በሁም ከባርኩም መመጣሁም ተኮቦር ክብራ በሁም ክብራ በሁም ተኮቦር ይዱ ይባል ፈይነቻ በሁም መስቀደክ ሶስ ፈይነቻ በሁም አመሰበባደሁም ሁሉቃስኑሁም ለዘመን በመጣይ በራራባደሁም ያውጣሁም ወባዱ ሽታውጣሁም በራራባደሁም በራራባደሁም ፈይነቻ በሁም አጋባ ነጋያባን ቄ ነጋያሳነን ደብሬ ነጋያሳነን እጪኝ አግደርነን ፈይነቻባን ነጋያ ዘመሳነን ነጋያ መስቀደክ ሶሳነን ነገ ዘመን ሳኑ ፈይነ ቻባል ኢትዮጵያ ነገ ሳነን ኢትዮጵያ ሰላም ሁን ኢትዮጵያ ነገ ሁን ስምም መስጠይ ስምም ያበይ ኢትዮጵያ ነገ ሳነን አለ መቃፊ ነገ ሳነን እማማ ኩሼ ጎንደር የሶስት ቋንቋ ተናጋሪ ናቸው ኦሮሚኛ አማርኛና ዛይ ቀደም ብለው ሲመርቁበት የሰማችሁት ቋንቋ የዛይ ብሔረሰብ ቋንቋ ነው ይህ ቋንቋ በመጥፋት ላይ ካሉ ቋንቋዎች መካከል ነው ምክንያቱም ተናጋሪዎቹ ኦሮሚኛ አማርኛ እንዲሁም ሌላ ቋንቋዎችን የተለያየ ቦታ ሲሄዱ እየለመዱ በመሄዳቸው እንደዚሁም አሰፋፈራቸው ከደሴት ውጪ የሆነ በመምጣቱ ቋንቋው እየተረሳ ነው እንደዚሁም ደግሞ ቋንቋው ጽሑፍ የለውም የሚባል ነገር አለ ይህ ቋንቋ በመጥፋት ላይ ካሉ ቋንቋዎች መካከል ቢሆንም መቼም እንግዲህ ይህን ቋንቋ ማዳን ይቻላል እና የተለያዩ ጥናቶች ተደርጎበት እንደዚሁም ደግሞ ጽሑፉ በስነ ስርዓት ጽሑፍ ላይ እንዲሰፍር ተደርጎ የማዳን እድሉ ሰፊ ይሆናል ብለን እናምናለን ለወደፊቱ እንግዲህ ይህንን ፕሮግራም የምትከታተሉ የቋንቋ ባለሙያዎች ምሁሮችም እንግዲህ እዚህ ላይ የሆነ ነገር እንደምታደርጉ ተስፋ አለን ስለዚህ የማማ ቋንቋ ዛይ ይባላል የማማን ቋንቋ እንግዲህ ካደመጣችሁት ትንሽ ለየት ያለ ንግግር አለው ዛሬ በዚህ ልዩ ዝግጅታችን የዛይ ብሔረሰብ አነጋገር ምን እንደሚመስል እንግዲህ አይተናል ማለት ነው ብስተምርኩዞ አብርሃምን በ አጅስተመስላዬ መስቀልን በ ብስተምርኩዞ አብርሃምን በ አጅስተመስላዬ መስቀልን በ አልሞ ተንግሾ መስቀሎ አልሞ ተንግሾ እናባራንሽ ሆይ መስቀዶ አልሞ ተንግሽ እናባራንሽ ሆይ መስቀዶ አልሞ ተንግሽ መቃል እንግዲህ የመስቀል በዓልን አብራችሁን እያከበራችሁ እየተከታተላችሁን እንደሆነ ተስፋ አለን እስካሁን ድረስ በነበረን ቆይታ የማማ ኩሼ ጎንደር አኗኗር ስለ ገሊላ ደሴት እንደዚሁም ስለሳቸው ቤተሰብ ብዙ መረጃ እንዳገኛችሁ ተስፋ አለኝ እንደምታዩት ዛሬ የመስቀል ቀን ነው የመስቀል ቀን ደግሞ ደመራ ሳይበራ መቼም መለያየት የለም እማማ ኩሼ ጎንደር ቤት በር ላይ ደመራ ተዘጋጅቶ አይቻለሁ
ነገር ግን ያስረ ስራተስ ከመካሄድ ድረስ ወጣ ወጣ ብለን እንደው ስለነዚህ ደሴቶች አንድ አንድ መረጃዎችን ልናደርሳችሁ እንሄዳለን አብራችሁን ቆዩ መልካም በዓል ይሁንላችሁ ዛይ እኛ ወይ ዛይ እኛ ወይ ስምኛ ወይ ገግኛ ወይ እንግዲህ አሁን ከግራና ቀኝ የምናያቸው ዛፎች እንዳል ተፈጥሮ ናቸው ኦ ገግኛዬ ስምኛዋ እንግዲህ ከገሊላ ጀርባ የምናየው ትልቁ ደሴ ተምንለው የደብረ ጽዮን እና የመሪያ ታቦቱ ሲመጣ ተቀመጠበት የሚባለው ያረፈበት ዳው እዚህኛው ደሴት ላይ አሁን ስካውን ድረስ ፋሚላላ ከሺ በላይ የሆኑ ነዋሪዎች ይኖራሉ ትልቁም ደግሞ ዋናው ሙዚየም አምስቱ ደሴት ታሪክ የሚገልጽ ትልቁ ሙዚየም አለ እዛ ላይ በአብዛኛው ብዙ ጎብኚ ሙሉ ቀንና ወይም ግማሽ ቀን የሚያሳልፍበት እዛኛው ደሴት ደብረ ጽዮን ላይ ነው ዛሬ እንደው በዓል ስለሆነ ስለሚደክመና ልጅም እንጂ እሱ ነው በደንብ መጎብኘት ከዚህ ጀርባ ለአንዳንድ እንግዶች ላልደረሱ እንግዶች መጀመራቸው ለሆነ እዚህ ሆኜ አሳያቸዋለሁ ያን ሳስጎበኛቸው ማለት ነው ሁለተኛ ስንመጣ እንሄዳለን ችግር የለም ችግር የለም ኦ ቢ ደብሬ እንግዲህ አሁን ወደ ገሊላ ተክለ ሃይማኖት ቤተክርስቲያን ደርሰናል አሁን የምታዩ ገሊላ ተክለ ሃይማኖት ቤተክርስቲያን ተክለ ሃይማኖት ቀን በ24 ማለት ነው በ24 የዚህ ነዋሪ የነበሩት ወሙጨሳ የሚኖሩት እየመጡ በየወሩ ይመጡና አስቀድሰው ይወጣሉ ሌላ ደግሞ የሌላ አመት በዓል ቀን የአመት በዓል ቀን ከኦርቶዶክስ ክብረ በዓል ስላለ ክብረ በዓል ሲኖርም ካህናት ከገብርኤል ገዳም እየተመደበ የተላከ አይቁን አቋርጠው ባህላዊ ጀልባ አይቁን አቋርጠው መተው እዚህ አገልግሎት ሰጥተው ተመልሶ ይሄዳሉ ነዋሪው ከዚህ በፊት ነዋሪ የነበሩት በዛ በሰንበት ቀን መተው ነው አገልግሎት ሰጥተው ተመልሶ ነው ካህናቱ ታቦታቱ የመስቀል በዓልን ምክንያት በማድረግ የሀገራችንን የተለያዩ የተፈጥሮ ገጽታዎችና ባህላዊ እሴቶች ወደ እናንተ ለማድረስ በመናደርገው ጉዞ ላይ አብራችሁን ለቆያችሁ ሁሉ አሁን በዝዋይ ሃይቅ ላይ ተገኝተን እንግዲህ ሁለተኛው ደሴት ላይ ይሄድን ነው ይህ ሁለተኛ ደሴት ደብረ ሲና ይባላል እዚህ ደሴት ላይም እንደዚሁ የተለየ የተፈጥሮ ጸጋና እንደዚሁም ቅርስ አለ ተብሏል እሱን ልንጎበኝ ነው እንግዲህ የጀልባው ሹፌር እንደሚነግረኝ የደብረ ሲና ደሴት ይሄ ነው አሁን እዛ ልንደርስ ነው ወራጅ ስንባል እንግዲህ አብራችሁን ወርዳችሁ እንግዲህ ደሴቱን አብረን ጎብኝ መልካም በዓል ይሁንላችሁ በመቂ ቢደብሪ ኦ ባቡራ ቢደብሪ እንግዲህ አሁን ደብረ ሲና ደሴት ላይ ነው የምንገኘው በመስራ ሹዋ በሚገኘው ዝዋይ ደሴት ላይ ሁለተኛ የሆነ ደሴት ነው ወንዙን እንደተሻገርነው የተለያየ ተፈጥሮ የሆኑ እድሜ ጠገብ የሆኑ ዋርካዎችና ሶላዎች ይገኛሉ እነዚህ ዋርካዎች በጣም እድሜ ጠገብ የሆኑ ሲሆኑ ለቱሪስት እና ለእንግዳው ሲመጣ ማረፊያም እንደገና መጠለያም ይሆናል ማለት ነው። ደከመ ሰው ከቤተክርስቲያን ደው ሲወርድም ሲወጣም እዚህ ላይ ተንሻራፍ ብሎ 10 ደቂቃ 5 ደቂቃ አረፍ ብሎ ጉዞውን ይቀጥላል ማለት ነው። ያኔ ጥንት ያኔ ደሴቶቹና ዝዋይ ይህ ቦታ ዝይህ ዋይ መከራ ሙቀት ሸሮሮ ሆኖባቸው ስቃይ ካህናቱ እነኔታ ሰየሙሽ ዛይ ብለው ቀሲስ ተስፋዬ ነብይ ይባላለሁ የተወለድኩት በዚሁ ደሴት ደብረ ሲና ቅድስተ ማርያም ነው ይሄ ቤተክርስቲያን የተመሰረተው ከታቦተ ጽዮን ጋር የተያያዘ አመሰራራት ነው ያለው ታቦተ ጽዮን የዮዲት ጉዲት ቤተክርስቲያናትን ማቃጠል በጀመረችበት ሰዓት ካህናትን ህዝብን አገልጋዮቹን አሁን የህዝብ አገልጋዮች የሆኑትን ብዙ ሰዎችን ከየብሔረሰቡ አንድ ላይ ተነስተው ወደ ዝዋይ ወደሚባለው አካባቢ የእምነቱ ተከታዮች የሆኑት ወደ ዝዋይ መጥተው በቦታው ላይ ከመድረሳቸው በፊት
مجمرة ونزدار نيد الرسول أهل المسالة زواي يملوك على راسه ز مالت يه مالتنا واي دمو برهام ما يهون بوثا بلو سيمو بجز ثابوتة يون لأربع زمن يك أي شبتنا يسوع مستوسا هدار هيا عندك أن زيبوت على يمكبرو مؤمنان كي تلاقي بوثا متون يمكبروت سلزي إيه بيتكرسيان يتمسرتو يرجم جزئ إدمي الله بيوديت جزينه يتمسرتو ورد سيتوشو بمتو بس ساعات بس ساعات بيت يلم يعني بيت سلليلة عندي تدرجو عندمتو واشا وستني أسرفت أون واشا أمبوهلا نايوالد يا واشا أبو واشا يلوتان أبو واشا مالت بزانيا أبو مالت أبادنو واشا واشا نو أبو واشا بلو بزان جزئ تنسى ثابوتة يون ورزج متى كعرفت بوهلا الأربع أمتات عندك أو يجى بثوتش النجارلو بقولتني يوم دعمو بأزمات سبات مرينت ودزي وثا بقولتني يا سيد تدرجو عندما تو أبثوتش النجارلو تنتياني دسيتوتش النزواي يبوتا غران بأدادي بكل مالت بغراغي وبكل بزات الناس توصلنا برا الزمن بروت كرساتون ألباساتون كرسون ثابوتون يزو ودزي ماتوت النسو ودزي ماتو الزي كارفو بهالا بهرس أبو دمو يمي أهون إيه زاي مي بالو يتلاي يكو أنقى ثناعاري بمهونو يتلاي يكو أنقى سلمي أكو يراساتون كو أنقى فتارو ببوثاولاي بمجمريا من زرط زر بدسيتولاي زرتو يعني أنت دمو بشمنا أما كان ينات لبس ملبس جمرو، ملبس كجمرو وحالة دمو لمجب سلم ياس فلقاچو بمنطقة قدرجو أسام مات مات، وحالة دمو مرم مات عال، يعني يسارو دسيتو لاي لبزو زمانات ينورو بهرا سبوش ناتشو. هنو باتشو سكاي كهناتو نانيتا. يبلا متبال بانجت بانجت متكزف. ያችን የበላ ማሰርና መስራት ጀመሩ ከአከባቢው ሳር ታይዶ ማለት ነው ከታሰረ በኋላ ከተሰራ በኋላ በየደሴቱ ታቦቶቹን ይዘው አከፋፍለው አምስቱም ደሴት ላይ መኖር ጀምረው የራሳቸው ዘይቤ ቋንቋ እየተናገሩ ለትውልድ ትውልድ ያስተላለፉ የቆዩበት ስርዓት ነው በዚያን ጊዜ ታዲያ ከነሱ አንደኛው የሚያከብሩት የመስቀልን በዓል ነበር እንደ አምስቱም ደሴት የሚከበረው የመስቀል በዓል بزون جزئ يمسك ألم بقى ميتوا بقول لجاجرة دوش ناتشوا بباهلو مسارات لجاجرة دوش عدس مشورات وطالج لجاجرة دوش دمو هلت سامنت مسك ألم هلت سامنت زافسر هونو يالمو تانجشوي يمسك ألوه يالمو تانجشوي يمسك ألوه يالو يجاو تالو هز آناتو ميهونو تلالك أوتشم كباب أرجو يايو أشوال الناسو سيجاو تو አሁን ለማጭ አትፈላጎት ያለው ጎሮምሳ ወይም ደግሞ ወንድ ያን ያይና ቤተሰቡን ሄዶ ጠይቁልኝ ብሎ ያመላክታል ቤተሰቡ የናንተ ልጅ ለልጃችን ብሎ ይጠይቁና በዛ አኳን ልጅ አገረዶቹ እየተጫወቱ እስከ 2 ሳምንት እስከ 29 ድረስ ከ17 ጀምሮ እስከ 29 يتعاوتونا ماتا ماتا يتعاوتو ودا بيتاكو ونانيتا سيموش زايبلو يانيت انتيانيت ازي دا سيتلاي تنش ساوچن ميلوروت مكنياتوم اندام بتايو بوتاو ننگايا مانو تاريكون لرجم عمتي هاكو اي بوتا بمهونو كرسون يميت ابقوت اباتوچن ناتوچن يمينورو بات بوتاون هلتوم دا سيتلاي يمينوروت قداماتون يميت ابقوت النام هزبو دمو تاريكون لما يتبيمت اباسات يعنن يالون تاريكون يمياس ردوت ساوچن يمينورو بات انجي سارتو راسا چونچلو يمينورو بات بوتا ايدلن يعني انتي يعني ደሴቶቹና ዝዋይ ይቦታ እኛ አባ ገብረ ስላሴ ጥሩ ነው ይባላሉ ጥንት አባቶች የሰሩትን እርከን ያስጎበኙ በደሴቱ ላይ የሚኖሩ አባት ናቸው ዋሻው አቡ ዋሻው ይባላል መጀመሪያ ቤተልሔም ይገኛል መጀመሪያ ዋሻው እዚህ ቅዳሴው እዚሁን የሚቀደስ የነበረ ዋሻው ውስጥ ቤተክርስቲያን ነው የነበረ እዚሁ ነው ወላይ በስደት ወቅት ማለት ነው ወላይ ከመሄድ በፊት እዛ ቀጥሎ አዝመቅደሳን ይገኛል
كرس بمتبك لا يالو بيتهليم يبلل قمت راسو وده وسط بتأمرك تعلو يوم السوق قمت نورك تو وسطو أي أفرني مولا نجي وده وسط رك تعلو كهناتو النهيتا سيموش زايبلو يانيت أنت يانيت عندما كدشان كسمان يا متبلي يوم عندما كدشان يا لبتو وده شد ساسن بساتنا أرجن بتأمي فلسانو كسم بغيزو بساتنا سا فلسوال بساتنا أرجن سكمت نوال ناسنو وسط قتاش ما يتسيل الله شو كرستناو كزايوج تواهدو تواهدو يا أبو تاو واشاو سكهوني يا ينو واشان ودفتو مادة سات قدعي ودفتو متى يفتح الله شو نا ينس نجيب درس متى شو سنانتم زيارة كفرات شو واقع شو ندم ما ندوك تفعل شو سامي أشون أسامرو سرات شو نبارك الله شو كده سلا شو ودي باتا شو ودي باتا شو روم سلام يا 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 قبات شو يا تسا شو ደሴቶቹን አዝዋይ ይቦታ እስከቻልነው ድረስ ደብረሲናን ጎብኝተናል እንግዲህ አሁን የመሻሸም ስለሆነ ለወይዘሮ ኩሼ ገሊላ ደሴት ላይ ተመልሰን ከርሶ ጋር ደመራን እናከብራለን ባልናቸው መሰረት ወደዛ እንጓዛለን ጀልባችንን እየጠበቅን ነው መልካም በዓል ይሁንላችሁ ተዋህዶ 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 ዛይ እኛ ዋይ ከደብረ ሲና ደሴት ተጉዘን ገሊላ ደሴት ላይ እንገኛለን ቀደም ሲል የዝዋይ ሃይቅ ላይ ያያችሁት አንድ የትራንስፖርት መንገድ ነው የዛይ ህዝቦች እንግዲህ ሃይቁን ተሻግረው ከሄዱ በኋላ ወደ ደሴቶቻቸው የሚመለሱበት አይነት የትራንስፖርት መንገድ ነው እንግዲህ ለዛ ነው ብዙ ሰው አንድ ጀልባ ላይ ተጠቅጥቆ ያያችሁት አሁን ማማ ኩሼ ቦታ ጋር ነው የምገኘው እዚ ደመራ ሊያበሩ ነው የዛይ ብሔረሰብ የደመራ አከባበር ስነ ስርዓት ምሽት ላይና ጧት ነው የሚካሄደው ምሽት አካባቢ እንደዚህ አይነት ደመራ በሰፈር ውስጥ ይሰራና መንደርተኛ ካለ መንደርተኛ ተሰብስቦ ያከብራል ማማ ኩሼ ጋር ግን እሳቸው ብቻና ቤተሰቦቻቸው ብቻ ስለሚኖሩ አንድ ሰው እንግዲህ ችቦን ከቤት ለኩሶ ይዘውቶ ነው የሚያቃጥልላቸው ችቦ ደግሞ የሚያበራ ወንድ ነው ዛሬ እንግዲህ እድለኛ ናቸው ልጃቸው ተገኝቷል ችቦን እንግዲህ ያበራል የችቦ ስነ ስርዓቱን አብረን እንካፈላለን የናራይ ጥፌት ይኛክደሬ በዝዋይ ሃይቅ ከሚገኙ ደሴቶች መካከል እንግዲህ የገሊላ ደሴት የመስቀል በዓል የደመራ በዓል አከባበር ይሄንን ይመስላል እኛም እንግዲህ እዚህ ተገኝተን የማማኩሼ ጎንደር የመስቀል በዓል የደመራ በዓል አከባበር ምን እንደሚመስል ያስቃኘናችሁ ይመስለኛል በተጨማሪም ደግሞ ከበዓሉ ጋር አያይዘን በዝዋይ ሃይቆች ላይ ስለሚገኙ ደሴቶች ተፈጥሯዊ ገጽታና እንደዚሁም ሃይማኖታዊ ቅርሶች መረጃ ያደረስናችሁ ይመስለኛል እንግዲህ እኛም እዚህ ደሴት ላይ ያለንን ቆይታ ጨርሰን አሁን ወደ አዲስ አበባ ልንጓዝ ነው መልካም የመስቀል በዓል ይሁንላችሁ ደና ሰንብቱ ኦ ገግኛዬ ስምኛዋ